መዝሙረ ዳዊት መዝሙር 2 አሕዛብ ለምን ዶለቱ? ወገኖችስ ለምን ከንቱ ይናገራሉ? የምድር ነገሥታት ተነሱ፣ አለቆችም በእግዚአብሔርና በመሲሑ ላይ እንዲህ ሲሉ በአንድነት ተሰበሰቡ። ማሰሪያቸውን ከእኛ እንበጥስ፣ ቀንበራቸውንም ከእኛ ላይ እንጣል። በሰማይ የሚኖር እርሱ ይስቅባቸዋል፣ እግዚአብሔርም ይሳለቅባቸዋል። በዚያን ጊዜ በቁጣው ይናገራቸዋል፣ በመዓቱም ያውካቸዋል። እኔ ግን በእነርሱ ላይ ንጉሥ ሆኜ ተሾምኩ፣ በተቀደሰ ተራራው በጽዮን ላይ። የእግዚአብሔርን ትእዛዝ እናገር ዘንድ እግዚአብሔር አለኝ፣ አንተ ልጄ ነህ፣ እኔም ዛሬ ወለድኩህ። ለምነኝ፣ አሕዛብን ለርስትህ፣ የምድርንም ዳርቻ ለግዛትህ እሰጥሃለሁ። በብረት በትር ትጠብቃቸዋለህ፣ እንደ ሸክላ ሠሪ ዕቃም ትቀጠቅጣቸዋለህ። አሁንም እናንት ነገሥታት ልብ አድርጉ፣ እናንት የምድር ፈራጆችም ተገሠጹ። ለእግዚአብሔር በፍርሃት ተገዙ፣ በረዓድም ደስ ይበላችሁ። ጥበብን አጽኗት፣ እግዚአብሔር እንዳይቈጣ፣ እናንተም ከጽድቅ መንገድ እንዳትጠፉ። ቁጣው ፈጥና በነደደች ጊዜ በእርሱ የታመኑ ሁሉ ብፁዓን ናቸው። መዝሙር 6 አቤቱ በቁጣ አትቅሰፈኝ፣ በመቅሰፍትም አትገሥጸኝ። ድውይ ነኝና አቤቱ ይቅር በለኝ፣ አጥንቶቼ ታውከዋልና ፈውሰኝ። ነፍሴም እጅግ ታወከች። አንተም አቤቱ እስከ መቼ ድረስ ነው? አቤቱ ተመለስ፣ ነፍሴንም አድናት፣ ስለ ቸርነትህም አድነኝ። በሞት የሚያስብህ የለምና በሲኦልም የሚያመሰግንህ ማን ነው? በጭንቀቴ ደክሜያለሁ፣ ሌሊቱን ሁሉ አልጋዬን አጥባለሁ፣ በእንባዬም መኝታዬን አርሳለሁ። ዓይኔ ከቁጣ የተነሣ ታወከች፣ ከጠላቶቼ ሁሉ የተነሣ አረጀሁ። ዓመፃን የምታደርጉ ሁሉ ከእኔ ራቁ፣ እግዚአብሔር የልቅሶዬን ቃል ሰምቶአልና። እግዚአብሔር ልመናዬን ሰማኝ፣ እግዚአብሔር ጸሎቴን ተቀበለ። ጠላቶቼ ሁሉ ይፈሩ ይጐስቁሉም፣ ወደ ኋላቸው ይመለሱ፣ በፍጥነትም እጅግ ይፈሩ። መዝሙር 13 ሰነፍ በልቡ እግዚአብሔር የለም ይላል። በሥራቸው ረከሱ ጐሰቈሉም፣ በጎ ነገርን የሚሠራት የለም አንድም እንኳን የለም። የሚያስተውል እግዚአብሔርንም የሚፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ። ሁሉ ተስተካክሎ በአንድነት አመፀ፣ በጎ ነገርን የሚሠራት የለም አንድም እንኳን የለም። ጉሮሯቸው እንደ መቃብር የተከፈተ ነው፣ በምላሳቸው ሸነገሉ። ከከንፈራቸው በታች የእባብ መርዝ አለ። አፋቸው መራራ ነው፣ መርገምንም ተሞልቷል። ደምን ለማፍሰስ እግራቸው ፈጣን ነው፣ ጥፋትና ጉስቁልና በመንገዳቸው አለ። የሰላምን መንገድ አላወቋትምና እግዚአብሔርን መፍራት በዓይናቸው ፊት የለም። ሕዝቤን እንደ እንጀራ የሚበሉ ኃጢአትን የሚሠሩ ሁሉ አያውቁም፣ እግዚአብሔርንም አይጠሩትም። በዚያም ፈሩ፣ የማያስፈራውም አስፈራቸው። እግዚአብሔር በጻድቃን ትውልድ ዘንድ ነውና። የድሆችን ምክር አሳፈራችሁ፣ እግዚአብሔር ግን ተስፋቸው ነው። ከጽዮን መድኃኒትን ለእስራኤል ማን ይሰጣል? እግዚአብሔር የሕዝቡን ምርኮ በመለሰ ጊዜ ያዕቆብ ደስ ይለዋል፣ እስራኤልም ሐሴትን ያደርጋል። መዝሙር 21 አምላኬ አምላኬ ተመልከተኝ፣ ለምን ተውከኝ? የኀጢአቴ ቃል እኔን ከማዳን የራቀ ነው። አምላኬ በቀን ወደ አንተ እጮኻለሁ፣ አልሰማኸኝም። በሌሊትም በፊትህ አላሰብከኝም። በእስራኤል የተመሰገንክ አንተ ግን በቅዱሳንህ ትኖራለህ። አባቶቻችን አንተን አመኑ፣ አንተም አዳንካቸው። ወደ አንተ ጮኹ ዳኑም፣ አንተንም አመኑ አላፈሩም። እኔ ግን ትል ነኝ፣ ሰውም አይደለሁም። በሰው ዘንድ የተናቅሁ በሕዝብም ዘንድ የተዋረድኩ ነኝ። የሚያዩኝ ሁሉ ይጠቃቀሱብኛል፣ ራሳቸውን እየነቀነቁ በከንፈሮቻቸው እንዲህ ይላሉ፣ በእግዚአብሔር አመነ፣ እርሱንም ያድነው፣ ከወደደው ያድነው። አንተ ከሆድ አውጥተኸኛልና በእናቴ ጡት ሳለሁም በአንተ ታመንኩ። ከማኅፀን ጀምሮ በአንተ ላይ ተጣልኩ። ከእናቴ ማኅፀን ጀምረህ አንተ አምላኬ ነህ። ልጨነቅ ቀርቤያለሁና የሚረዳኝም የለምና ከእኔ አትራቅ።
ብዙ በሬዎች ከበቡኝ፣ የሰቡትም ፍሪዳዎች ያዙኝ። ለመንጠቅ እንደሚያሸምቅ አንበሳ በላዬ አፋቸውን ከፈቱ። እንደ ውሃ ፈሰስኩ፣ አጥንቶቼም ሁሉ ተለያዩ። ልቤ እንደ ሰም ሆነ፣ በሆዴም መካከል ቀለጠ። ኃይሌ እንደ ገል ደረቀ፣ ምላሴም በጉሮሮዬ ተጣጋ። ወደ ሞትም አፈር አወረድከኝ። ብዙ ውሾችም ከበቡኝ፣ የክፎች ማኅበርም ያዙኝ። እጆቼንና እግሮቼን ቸነከሩኝ፣ አጥንቶቼን ሁሉ ቆጠሩ። እነርሱም አውቀው ቸል አሉኝ። ልብሶቼን ለራሳቸው ተከፋፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ። አንተ ግን አቤቱ ከእኔ አትራቅ፣ እኔን ለመርዳት ተመልከት። ነፍሴን ከሰይፍ አድናት፣ ብቸኝነቴንም ከውሾች እጅ። ከአንበሳ አፍ አድነኝ፣ ብቸኝነቴንም ከቀንዶች አንድ ቀንድ ካለው። ስምህን ለወንድሞቼ ነግራቸዋለሁ፣ በጉባኤም መካከል አመሰግንሃለሁ። እግዚአብሔርን የምትፈሩ አመስግኑት፣ የያዕቆብ ዘር ሁላችሁ አክብሩት፣ የእስራኤልም ዘር ሁላችሁ ፍሩት። የድሃውን ልመና አልናቀምና ቸልም አላለምና ፊቱንም ከኔ አልመለሰምና፣ ነገር ግን ወደ እርሱ በጮኽኩ ጊዜ ሰማኝ። በታላቅ ጉባኤ ክብሬ ከአንተ ዘንድ ነው። እርሱን በሚፈሩት ፊት ስእለቴን እሰጣለሁ። ችግረኞች ይበላሉ ይጠግባሉም፣ እግዚአብሔርንም የሚሹት ሁሉ ያመሰግኑታል። ልባቸውም ለዘላለም ሕያው ይሆናል። የምድር ዳርቻዎች ሁሉ ያስቡ፣ ወደ እግዚአብሔርም ይመለሱ። የአሕዛብ ነገዶች ሁሉ በፊቱ ይሰግዳሉ። መንግሥት ለእግዚአብሔር ነውና እርሱ አሕዛብን ይገዛል። የምድር ደንዳኖች ሁሉ ይበላሉ ይሰግዳሉም። ወደ መሬት የሚወርዱት ሁሉ በፊቱ ይሰግዳሉ። ነፍሴም ስለ እርሱ በሕይወት ትኖራለች፣ ዘሬም ይገዛለታል። የምትመጣው ትውልድ ለእግዚአብሔር ትነግረዋለች። ለሚወለደው ሕዝብ እግዚአብሔር ያደረገውን ጽድቁን ይናገራሉ። መዝሙር 35 ኃጢአተኛ ራሱን የሚያስትበትን ነገር ይናገራል፣ የእግዚአብሔርን ፍርሃት በዓይኖቹ ፊት የለም። በአንደበቱ ሸንግሏልና ኃጢአቱ ባገኘችው ጊዜ ይጠላታል። የአፉ ቃል ዓመፅና ሽንገላ ነው። በጎ ሥራን ይሠራ ዘንድ ማስተዋልን አልወደደም። በመኝታው ዓመፅን አሰበ፣ በሁሉ ነገር መልካም ባልሆነች መንገድ ቆሟል። ክፋትንም አይሰለቻትም። አቤቱ ምሕረትህ በሰማይ ነው፣ እውነትህም እስከ ደመናት ትደርሳለች። ጽድቅህም እንደ እግዚአብሔር ተራሮች ናት፣ ፍርድህም እጅግ ጥልቅ ናት። አቤቱ ሰውንና እንስሳን ታድናለህ። አቤቱ ምሕረትህን እንዳበዛህ የሰው ልጆች በክንፎችህ ጥላ ይታመናሉ። ከቤትህ ጠል ይረካሉ፣ ከደስታህም ፈሳሽ ታጠጣቸዋለህ። የሕይወት ምንጭ ከአንተ ዘንድ ነውና በብርሃንህ ብርሃንን እናያለን። ምሕረትህን በሚያውቁህ ላይ ጽድቅህንም በልበ ቅኖች ላይ ዘርጋ። የትዕቢት እግር አይምጣብኝ፣ የኀጢአተኛ እጅም አያውከኝ። ዓመፃን የሚያደርጉ ሁሉ በዚያ ይወድቃሉ፣ ይሰደዳሉ፣ መቆምም አይችሉም። መዝሙር 41 ዋሊያ ወደ ውሃ ምንጮች እንደሚናፍቅ እንዲሁ ነፍሴ ወደ እግዚአብሔር ትናፍቃለች። ነፍሴ ወደ ሕያው አምላኬ ተጠማች። መቼ እደርሳለሁ? የአምላኬንስ ፊት መቼ አያለሁ? ዘወትር አምላክህ ወዴት ነው ይሉኛልና፣ እንባዬ በቀንና በሌሊት ምግብ ሆነኝ። ይህን ሳስብ ነፍሴ በእኔ ውስጥ ፈሰሰች። ወደ እግዚአብሔር ቤት ወደ ምስጋና መኖሪያ ስፍራ ገባለሁና። በዓልን የሚያደርጉ ሰዎች በምስጋናና በደስታ ቃል ሲያመሰግኑ ተሰሙ። ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኚ። ነፍሴ በእኔ ውስጥ ታወከች። ስለዚህ አቤቱ በዮርዳኖስ ምድር በአርሞኔምም በታናሹ ተራራ አስብሃለሁ። በፏፏቴህ ድምፅ ቀላይ ቀላይን ትጠራዋለች። ማዕበልህና ሞገድህ ሁሉ በላይ አለፈ። እግዚአብሔር በቀን ይቅርታውን ያዝዛል፣ በሌሊትም እርሱን ይናገራል።
ከእኔ ዘንድ የሕይወቴ ብፅዓት ለእግዚአብሔር ነው። እግዚአብሔርን አልኩት፣ አንተ አምላኬ ነህ፣ ለምን ረሳኸኝ? ጠላቶቼ ሲያስጨንቁኝ ለምን ተውከኝ? ለምንስ አዝኜ እመለሳለሁ? ጠላቶቼ ሁሉ አጥንቶቼን እየቀለጣጠሙ ሰደቡኝ። ሁልጊዜ አምላክህ ወዴት ነው ይሉኛልና። ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኝ። መዝሙር 43 አቤቱ በጆሮአችን ሰማን፣ አባቶቻችንም በዘመናቸው በቀድሞ ዘመን የሠራኸውን ሥራ ነገሩን። እጅህ ጠላትን አጠፋች፣ እነርሱንም ተከልክ። አሕዛብን አሰቃይሃቸው፣ አሳደድካቸውም። በጦራቸው ምድርን አልወረሱም፣ ክንዳቸውም አላዳናቸውም። ቀኝህና ክንድህ የፊትህም ብርሃን ነው እንጂ ይቅር ብልሃቸዋልና። አምላኬና ንጉሴ አንተ ነህ፣ ለያዕቆብ መድኃኒትን ያዘዝክ። በአንተ ጠላቶቻችንን ሁሉ እንወጋቸዋለን፣ በስምህም በላያችን የቆሙትን እናዋረዳቸዋለን። በቀስቴ የምታመን አይደለሁም፣ ጦሬም አያድነኝም። አንተ ግን ከከበቡኝ አዳንከን፣ የሚጠሉንንም ሁሉ አሳፈርካቸው። ሁልጊዜ በእግዚአብሔር እንከብራለን፣ ስምህንም ለዘላለም እናመሰግናለን። አሁን ግን ጣልከን አሳፈርከንም። አምላካችን ከሰራዊታችን ጋር አትወጣም፣ በጠላቶቻችን ዘንድ ወደ ኋላችን መለስከን። ጠላቶቻችንም ተነጣጠቁን። እንደ በጎች ሊበሉን ሰጠኸን፣ ወደ አሕዛብም በተንከን። ሕዝብህን ያለ ዋጋ ሰጠ፣ ለእልልታችንም ብዛት የለውም። ለጎረቤቶቻችን ስድብ፣ በዙሪያችንም ላሉ መሳቂያና መዘበቻ አደረግከን። ለአሕዛብ ተረት፣ ለሕዝቡም የራስ መነቅነቂያ አደረግከን። እፍረቴ ሁል ጊዜ በፊቴ ነው፣ እፍረት ፊቴን ሸፈነኝ። ከሚሳደብና ከሚላገድ ቃል የተነሳ ከሚከብ ጠላት ፊት የተነሳ ነው። ይህ ሁሉ በእኛ ላይ ደረሰ። አልረሳንህም፣ ኪዳንህንም አላፈረስንም። ልባችንም ወደ ኋላው አልተመለሰም፣ ፍለጋችንም ከመንገድህ ፈቀቅ አላለም። በክፉ ስፍራ አዋርደህናልና የሞት ጥላም ሰውሮናልና። የአምላካችንን ስም ረስተንስ ቢሆን እጃችንንም ወደ ሌላ አምላክ አንስተንስ ቢሆን እግዚአብሔር ይህን በተመራመረው ነበር። እርሱ ልባችን የሰወረውን ያውቃልና፣ ስለ እርሱ ሁል ጊዜ ገድሉናልና፣ እንደሚታረዱም በጎች ሆነናል። አቤቱ ንቃ፣ ለምንስ ትተኛለህ? ተነስ፣ ለዘወትርም አትጣለን። ለምንስ ፊትህን ከእኛ ትመልሳለህ? መከራችንንና ችግራችንንስ ለምን ትረሳለህ? ነፍሳችን በመሬት ላይ ተጎሳቁላለችና ሆዳችንም ወደ ምድር ትጣብቃለችና። አቤቱ ተነስና እርዳን፣ ስለ ስምህም ተቤዠን። መዝሙር 44 ልቤ መልካም ነገርን ተናገረ፣ እኔም ሥራዬን ለንጉሥ እናገራለሁ። አንደበቴ እንደ ፈጣን ጸሐፊ ብር ነው። ውበቱ ከሰው ልጆች ይልቅ ያምራል፣ ሞገስ ከከንፈሮች ፈሰሰ። ስለዚህ እግዚአብሔር ለዘላለም ባረከ። ኃያል ሆይ በደም ግባትህና በውበትህ ሰይፍህን በወገብህ ታጠቅ። ስለ ቅንነትና ስለ የዋህነት ስለ ጽድቅም አቅና፣ ተከናወን፣ ንገስም፣ ቀኝህም በክብር ይመራሃል። ኃያል ሆይ ፍላጻዎቼ የተሳሉ ናቸው፣ አሕዛብ በበታች ይወድቃሉ፣ በንጉሥ ጠላቶች ልብ ውስጥ ይገባሉ። አምላክ ሆይ ዙፋንህ ለዘላለም ነው፣ በትረ መንግሥትህ የጽድቅ በትር ነው። ጽድቅን ወደድክ፣ ዓመፃንም ጠላ። ስለዚህ ከባልንጀሮችህ ይልቅ እግዚአብሔር አምላክህ የደስታ ዘይትን ቀባ። ከርቤና ሽቱ ዝባድም በልብሶች ናቸው። የንግሥት ሴቶች ልጆች ለክብርህ ናቸው። በወርቅ ልብስ ተጎናጽፋና ተሸፋፍና ንግሥቲቱ በቀኝ ትቆማለች። ልጄ ሆይ ስሚ፣ እይ፣ ጆሮሽንም አዘንቢ፣ ወገንሽን የአባትሽንም ቤት እርሺ። ንጉሥ ውበትሽን ወዷልና እርሱ ጌታሽ ነውና። የጢሮስ ሴቶች ልጆች እጅ መንሻ ይዘው ይሰግዱለታል። የምድር ባለጠጎች አሕዛብ ሁሉ በፊትሽ ይማለላሉ።
ለሐሴቦን ንጉሥ ሴት ልጅ ሁሉ ክብሯ ነው። በወርቀ ዘቦ ልብስ የተጎናጸፈችና የተሸፋፈነች ናት። በኋላዋ ደናግሉን ለንጉሡ ይወስዳሉ፣ ባልንጀሮቿንም ወደ አንተ ያቀርባሉ። በደስታና በሐሴት ይወስዷቸዋል፣ ወደ ንጉሥ እልፍኝም ያስገቧቸዋል። በአባቶችሽ ፋንታ ልጆችሽ ተወለዱልሽ፣ በምድርም ሁሉ ላይ ገዢዎች አድርገሽ ትሾሚያቸዋለሽ። ለልጅ ልጅ ሁሉ ስምሽን ያሳስባሉ። አቤቱ ስለዚህ ለዓለምና ለዘላለም አሕዛብ ያመሰግኑሃል። መዝሙር 52 ሰነፍ በልቡ እግዚአብሔር የለም ይላል። ረከሱ፣ በበደላቸውም ጎሰቆሉ። በጎ ነገርን የሚያደርጋት የለም። እግዚአብሔርን የሚፈልግ አስተዋይ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ። ሁሉ ተካክሎ በአንድነት በደለ፣ አንድስ እንኳን በጎ ነገርን የሚያደርጋት የለም። ሕዝቤን እንጀራን እንደ መብላት የሚበሉ ግፍ አድራጊዎች ሁሉ አያውቁም፣ እግዚአብሔርንም አይጠሩትም። እግዚአብሔር የግብዞችን አጥንቶች በትኗልና በዚያ የሚያስፈራ ሳይኖር እጅግ ፈሩ። እግዚአብሔር አዋርዷቸዋልና አፈሩ። መድኃኒትን ከጽዮን ለእስራኤል ማን ይሰጣል? እግዚአብሔር የሕዝቡን ምርኮ በመለሰ ጊዜ ያዕቆብ ደስ ይለዋል፣ እስራኤልም ሐሴትን ያደርጋል። መዝሙር 55 አቤቱ ሰው ረግጦኛልና ይቅር በለኝ፣ ሁልጊዜም ሰልፍ አስጨንቆኛል። ሁልጊዜ ቀኑን ሁሉ ጠላቶች የረገጡኝ፣ የሚዋጉኝ በዝተዋልና ፈራው። እኔ ግን አቤቱ ባንተ ታመንኩ፣ በእግዚአብሔር ቃሉን አከብራለሁ። በእግዚአብሔር ታመንኩ አልፈራም። ሰው ምን ያደርገኛል? ሁልጊዜ ቃሎችን ይጸየፉብኛል። በእኔ ላይም የሚመክሩት ሁሉ ለክፉ ነው። ይሸምቁብኛል፣ ይሸሸጉኝማል። እነርሱም ተረከዜን ይመለካከታሉ፣ ሁልጊዜም ነፍሴን ይሸምቁባታል። በምንም ምን አታድናቸውም፣ አሕዛብን በመዓትህ ትጥላቸዋለህ። አምላኬ ሆይ ሕይወቴን እነግርሃለሁ፣ እንባዬንም እንደ ትእዛዝህ በፊትህ አኖርኩ። በጠራሁህ ጊዜ ጠላቶች ወደ ኋላቸው ይመለሱ። አንተ አምላኬ እንደሆንክ እነሆ አወቅሁ። በእግዚአብሔር ቃሌን አከብራለሁ፣ የተናገርኩትም በእግዚአብሔር ዘንድ ይከብራል። በእግዚአብሔር ታመንኩ አልፈራም። ሰው ምን ያደርገኛል? አቤቱ የምስጋና ስእለት የምሰጥህ ከእኔ ዘንድ ነው። ነፍሴን ከሞት ዓይኖቼን ከእንባ እግሮቼንም ከድጥ አድነሃልና በሕያዋን ሀገር እግዚአብሔርን ደስ አሰኘው ዘንድ። መዝሙር 56 ይቅር በለኝ አቤቱ ይቅር በለኝ፣ ነፍሴ አንተን ታምናለችና ኃጢአት እስክታልፍ ድረስ በክንፎች ጥላ እታመናለሁ። ወደ ልዑል እግዚአብሔር ወደሚረዳኝ እግዚአብሔር እጮኻለሁ። ከሰማይ ልኮ አዳነኝ፣ ለረገጡኝም ውርደትን ሰጣቸው። እግዚአብሔር ቸርነቱንና ጽድቁን ላከ፣ ነፍሴን ከአንበሶች መካከል አዳናት። ደንግጬም ተኛሁ። የሰው ልጆች ጥርሳቸው ጦርና ፍላጻ ነው፣ አንደበታቸውም የተሳለ ሾተል ነው። እግዚአብሔር በሰማያት ላይ ከፍ ከፍ አለ፣ ክብሩም በምድር ሁሉ ላይ ነው። ለእግሮቼ ወጥመድን አዘጋጁ፣ ሰውነቴንም አጎበጧት። ጉድጓድን በፊቴ ቆፈሩ፣ በውስጡም ወደቁ። ልቤ ጽኑ ነው፣ አቤቱ ልቤ ጽኑ ነው። አመሰግንሃለሁ እዘምራለሁም። ክብሬ ይነሳ፣ በበገናና በመሰንቆ ይነሳ፣ እኔም ማልጄ እነሳለሁ። አቤቱ በአሕዛብ ዘንድ አመሰግንሃለሁ፣ በወገኖችም ዘንድ እዘምርልሃለሁ። ምሕረትህ እስከ ሰማይ ድረስ ከፍ ብላለችና ጽድቅህም እስከ ደመናት ድረስ። እግዚአብሔር በሰማያት ላይ ከፍ ከፍ አለ፣ ክብሩም በምድር ሁሉ ላይ ነው። መዝሙር 59 አቤቱ ጣልከን አፈረስከንም፣ ገረፍከን ይቅርም አልከን። ምድርን አናወጥካት፣
አወካትም። ተናውጣለችና ቁስሏን ፈወስካት። ለሕዝብህ ጭንቀትን አሳይሃቸው፣ አስደንጋጩንም ወይን አጠጣህን። ለሚፈሩህ ምልክትህን ሰጠሃቸው፣ ከቀስት ፊት ያመልጡ ዘንድ። ወዳጆችህም እንዲድኑ በቀኝህ አድን፣ ስማኝም። እግዚአብሔር በመቅደሱ ተናገረ፣ ደስ ይለኛል፣ ምርኮንም እካፈላለሁ። የሸለቆ ቦታዎችን እሰፍራለሁ። ገለዓድ የኔ ነው፣ ምናሴም የኔ ነው። ኤፍሬም የራሴ መጠጊያ ነው፣ ይሁዳ ንጉሴ ነው። ካህን ሞዓብም ተስፋዬ ነው። በኤዶምያስ ላይ ጫማዬን እዘረጋለሁ፣ ፍልስጤምም ይገዙልኛል። ቅጥር ወዳለባት ወደ ጽዮን ከተማ ማን ይወስደኛል? ማንስ እስከ ኤዶምያስ ይመራኛል? አቤቱ የጣልከን አንተ አይደለህምን? አምላካችን ሆይ ከሰራዊታችን ጋር አትወጣም። በመከራችን ረድኤትን ስጠን፣ በሰውም መታመን ከንቱ ነው። በእግዚአብሔር ኃይልን እናደርጋለን፣ እርሱም የሚያስጨንቁንን ያዋርዳቸዋል። መዝሙር 64 አቤቱ በጽዮን ለአንተ ምስጋና ይገባል፣ ለአንተም በኢየሩሳሌም ጸሎት ይቀርባል። ወደ አንተ የሚመጣ የሰውን ሁሉ ጸሎት ስማ። የአመፀኞች ነገር በረታብን፣ ኃጢአታችንንስ አንተ ይቅር ትላለህ። አንተ የመረጥከው በአደባባዮችም ለማሳደር የተቀበልከው ብፁዕ ነው። አቤቱ ከቤትህ በረከት ጠገብን። ቤተ መቅደስህ ቅዱስ ነው፣ በጽድቅም ድንቅ ነው። በምድር ዳርቻ ሁሉና በሩቅ ባሕር ውስጥ ላሉ ተስፋቸው የሆንክ አምላካችንና መድኃኒታችን ሆይ ስማን። በኃይልህ ተራሮችን አጸናሃቸው፣ እነርሱም በኃይል ታጥቀዋል። የባሕሩን ዓሣ አንበሪ የሚያውከው እርሱ ነው። የሞገድን ውኃንም ድምፅ የሚቃወመው ማን ነው? ከታምራት የተነሣ አሕዛብ ይደነግጣሉ፣ በምድር ዳርቻም የሚኖሩ ይፈራሉ። በጠዋት ይወጣሉ፣ ማታም ይደሰታሉ። ምድርን ጎበኛሃት፣ አረካሃትም፣ ብልጽግናዋንም እጅግ አበዛህ። የእግዚአብሔር ወንዝ ውሆችን የተመላ ነው። ምግባቸውን አዘጋጀህ፣ እንዲሁ ታሰናዳለህና። ትልሟን እርካው፣ መከሯንም አብጀው፣ በነጠብጣብህም ደስ ብሎአት ትበቅላለች። የምሕረትህን ዓመት አክሊል ትባርካለህ። ምድረ በዳዎችም ጠልን ይጠግባሉ። የምድረ በዳ ተራሮች ይረካሉ፣ ኮረብቶችም በደስታ ይታጠቃሉ። የበጎች አውራዎችም ስብን ይለብሳሉ፣ ሸለቆችም ስንዴን ይመላሉ፣ እየጮኹ ያመሰግናሉ። መዝሙር 68 አቤቱ ውሃ እስከ ነፍሴ ደርሶብኛልና አድነኝ። በጥልቅ ረግረግ ጠለቅሁ፣ ኃይልም የለኝም። ወደ ጥልቁ ባሕርም ደረስኩ፣ ማዕበሉም አሰጠመኝ። በጩኸት ደከምኩ፣ ጉሮሮዬም ሻከረ። አምላኬን ተስፋ ሳደርግ ዓይኖቼ ፈዘዙ። በከንቱ የሚጠሉኝ ከራሴ ጠጉር በዙ። በአመፅ የሚከቡኝ ጠላቶቼ በረቱ። ያልወሰድኩትን ይከፈሉኛል። አቤቱ አንተ ስንፍናዬን ታውቃለህ፣ ኃጢአቴም ከአንተ አልተሰወረም። አቤቱ የሰራዊት አምላክ የሚሹህ በእኔ አይፈሩ። የእስራኤል አምላክ ሆይ ተስፋዬ የሚያደርጉ በእኔ አይነወሩ። ስለ አንተ ስድብን ታግሻለሁና እፍረትም ፊቴን ሸፍኖኛልና። ለወንድሞቼ እንደ ባዕድ ለአባቴና ለእናቴም ልጆች እንደ እንግዳ ሆንኩባቸው። የቤትህ ቅናት በልቶኛልና የሚሰድቡህም ስድብ በላይ ወድቋልና። ሰውነቴን በጾም አደከምኳት፣ ስድብንም ሆነብኝ። ማቅ ለበስኩ፣ መተረቻም ሆንኩላቸው። በደጅ የሚቀመጡ በእኔ ይጫወታሉ፣ ወይን የሚጠጡም በእኔ ይዘፍናሉ። እኔስ በጸሎቴ ወደ እግዚአብሔር ነኝ። የእግዚአብሔር ይቅርታው በጊዜው ነው። ይቅርታ ብዙ ሲሆን መድኃኒቴ ሆይ በእውነት አድነኝ። እንዳይውጠኝ ከረግረግ አውጣኝ፣ ከጠላቶችና ከጥልቅ ውሃ አስጥለኝ። የውሃ ማዕበል አያስጥመኝ፣ ጥልቁም አይዋጠኝ። ጉድጓዶችም አፋቸውን በእኔ ላይ አይክፈቱ። አቤቱ ምሕረትህ መልካም ናትና ስማኝ፣ እንደ ይቅርታህም ብዛት ወደ እኔ ተመልከት። ከባሪያም ፊትህን አትመልስ። ተጨንቄአለሁና ፈጥነህ ስማኝ። ነፍሴን ተመልክተህ ተቤዣት፣ ስለ ጠላቶችም አድነኝ።
አንተ ስድቤን እፍረቴንም ነውሬንም ታውቃለህ በሚያስጨንቆኝ ሁሉ ፊት። ሰውነቴ ስድብንና ውርደትን ታገሰች። አዝኜ ተቀመጥኩ፣ የሚያጽናናኝም አጣሁ። በመብሌ ውስጥ ሐሞትን ጨመሩ፣ ለጥማቴም ሆምጣጤን አጠጡኝ። ማዕዳቸው በፊታቸው ለወጥመድ ለፍዳና ለእንቅፋት ትሁንባቸው። ዓይኖቻቸው እንዳያዩ ይጨልሙ፣ ጀርባቸውም ዘወትር ይጉበጥ። መዓትህን በላያቸው አፍስስ፣ የቁጣ መቅሰፍትም ያግኛቸው። ከተማቸው በረሃ ትሁን፣ በድንኳኖቻቸውም የሚቀመጥ አይገኝ። አንተ የቀሰፍከውን እነርሱ ተከትለዋልና በቁስሌም ላይ ቁስልን ጨመሩብኝ። በኃጢአታቸው ላይ ኃጢአትን ጨምርባቸው፣ በጽድቅህም አይግቡ። ከሕያዋን መጽሐፍ ይደምሰሱ፣ ከጻድቃንም ጋር አይጻፉ። እኔ ድሃና ቁስለኛ ነኝ፣ የፊቴ መድኃኒት እግዚአብሔር ተቀበለኝ። የእግዚአብሔርን ስም በዝማሬ አመሰግናለሁ፣ በምስጋናም ከፍ ከፍ አደርገዋለሁ። ቀንድና ጥፍር ካላበቀለ ከእምቦሳ ይልቅ እግዚአብሔርን ደስ አሰኘዋለሁ። ድሆች ይዩ ደስም ይበላቸው፣ እግዚአብሔርን ፈልጉት ነፍሳችሁም ትድናለች። እግዚአብሔር ድሆችን ሰምቷቸዋልና እስረኞችንም አልናቃቸውምና። ሰማይና ምድር ባሕርም በእርሷም የሚንቀሳቀሱ ሁሉ ያመሰግኑታል። እግዚአብሔር ጽዮንን አድኗታልና የይሁዳም ከተሞች ይሰራሉና በዚያም ይቀመጣሉ ይወርሷታልም። የባሪያዎች ዘሮች ይኖሩባታል፣ ስምህን የሚወዱ በውስጧ ይቀመጣሉ። መዝሙር 74 አቤቱ አመሰግንሃለሁ፣ አመሰግንሃለሁ፣ ስምህንም እጠራለሁ፣ ተአምራትህን ሁሉ እናገራለሁ። ጊዜውን ባገኘው ጊዜ እኔ በቅን እፈርዳለሁ። ምድርና በእርሷ ውስጥ የሚኖሩት ሁሉ ቀለጡ፣ እኔም ምሰሶቿን አጸናው። ኃጥአንን አልኳቸው አትበድሉ፣ የሚበድሉትንም አልኳቸው ቀንዳችሁን አታንሱ። ቀንዳችሁን እስከ አርያም አታንሱ፣ በእግዚአብሔር ላይ ዓመፃን አትናገሩ። ክብር ከምስራቅ ወይም ከምዕራብ ወይም ከምድረ በዳ የለምና፣ እግዚአብሔር ፈራጅ ነውና ይህን ያዋርዳል ይህንም ያከብራል። ጽዋ በእግዚአብሔር እጅ ነውና ያልተቀላቀለ የወይን ጠጅ ሞላበት። ከዚህ ወደዚህ አቃዳው፣ ነገር ግን አተላው አልፈሰሰም። የምድር ኃጥአን ሁሉ ይጠጡታል። እኔ ግን ለዘላለም ደስ ይለኛል፣ ለያዕቆብም አምላክ እዘምራለሁ። የኃጥአንን ቀንዶች ሁሉ ሰብራለሁ፣ የጻድቃን ቀንዶች ግን ከፍ ከፍ ይላሉ። መዝሙር 77 ሕዝቤ ሆይ ሕጌን አድምጡ፣ ጆሮአችሁንም ወደ አፌ ቃል አዘንብሉ። አፌን በምሳሌ ከፍታለሁ፣ ከቀድሞ ጀምሮ ያለውንም ምሳሌ እናገራለሁ። የሰማነውንና ያየነውን አባቶቻችንም የነገሩንን ለሚመጣ ትውልድ ከልጆቻቸው አልሰወሩም። የእግዚአብሔርን ምስጋና ተናገሩ፣ ኃይሉንና ያደረገውንም ታምራት። ለያዕቆብ ያቆመውን ምስክር፣ ለእስራኤልም የሠራውን ሕግ፣ ለአባቶቻችን ያዘዘውን ለልጆቻቸው ይነግሩ ዘንድ የሚመጣ ትውልድ የሚወለዱም ልጆች ያውቁ ዘንድ ተነስተውም ለልጆቻቸው ይነግራሉ። ተስፋቸውን በእግዚአብሔር እንዲያደርጉ የእግዚአብሔርንም ሥራ እንዳይረሱ ትእዛዙንም እንዲፈልጉ እንደ አባቶቻቸው እንዳይሆኑ ጠማማና የምታስመርር ትውልድ፣ ልቧን ያላቀናች ትውልድ፣ መንፈሷ በእግዚአብሔር ዘንድ ያልታመነች። የኤፍሬም ልጆች ቀስታቸውን ገትረው ይወጉ ነበር፣ በሰልፍ ቀን ወደ ኋላ ተመለሱ። የእግዚአብሔርን ኪዳን አልጠበቁምና በሕጉም ለመሄድ እምቢ አሉ። ረድኤቱንና ያሳያቸውን ታምራቱን ረሱ። በግብፅ ሀገርና በጣኔዎስ በረሃ በአባቶቻቸው ፊት የሠራውን ተአምራት፣ ባሕርን ከፍሎ አሳለፋቸው፣ ውኆችን እንደ ረዋት ውሃ ቆመ። ቀን በደመና መራቸው፣ ሌሊቱንም ሁሉ በእሳት ብርሃን። አለቱን በምድረ በዳ ሰነጠቀ፣ ከብዙ ጥልቅ እንደሚገኝ ያህል አጠጣቸው። ውሃንም እንደ ወንዞች አፈሰሰ።
ውሃንም ከዓለት አፈለቀ። ነገር ግን እርሱን መበደል እንደገና ደገሙ። ልዑልንም በምድረ በዳ አስመረሩት። ለነፍሳቸው መብልን ይፈልጉ ዘንድ እግዚአብሔርን በልባቸው ፈተኑት። እግዚአብሔርን እንዲህ ብለው አሙት። እግዚአብሔር በምድረ በዳ ማዕድን ያሰናዳ ዘንድ ዓለቱን ይመታ ዘንድ ውሃንም ያፈስስ ዘንድ ይችላልን? እንጀራን መስጠትና ለሕዝቡስ ማዕድን መስራት ይችላልን? እግዚአብሔርም ይህንን ሰምቶ ተቆጣ። በያዕቆብም ላይ እሳት ነደደ፣ መቅሰፍትም በእስራኤል ላይ ወጣ። በእግዚአብሔር አላመኑምና በማዳኑም አልተማመኑምና። ደመናውንም ከላይ አዘዘ፣ የሰማይንም ደጆች ከፈተ። ይበሉም ዘንድ መናን አዘነመላቸው፣ የሰማይንም እንጀራ ሰጣቸው። የመላእክትንም እንጀራ የሰው ልጆች በሉ። የሚበቃቸው ስንቅንም ላከላቸው። ከሰማይ አዜባዊ ነፋስን አስነሳ፣ በኃይሉም መሳአዊ ነፋስን አመጣ። ሥጋን እንደ አፈር የሚበሩትንም ወፎች እንደ ባሕር አሸዋ አዘነመላቸው። በሰፈራቸው መካከል በድንኳናቸውም ዙሪያ ወደቀ። በሉ እጅግም ጠገቡ። ለምኞታቸውም ሰጣቸው፣ ከወደዱትም አላሳጣቸውም። መብላቸውም ገና በአፋቸው ሳለ የእግዚአብሔር መቅሰፍት በላያቸው መጣ። ከእነርሱም ብዙዎቹን ገደለ፣ የእስራኤልንም ምርጦች አሰናከለ። ከዚህም ሁሉ ጋር እንደገና እርሱን በደሉ፣ ተአምራቱንም አላመኑም። ቀኖቻቸውም በከንቱ አለቁ፣ ዓመቶቻቸውም በችኮላ አለፉ። በገደላቸውም ጊዜ ወዲያው ፈለጉት፣ ተመለሱ፣ ወደ እግዚአብሔርም ገሰገሱ። ረዳታቸውም እግዚአብሔር መድኃኒታቸውም ልዑል እግዚአብሔር እንደሆነ አሰቡ። በአፋቸው ብቻ ወደዱት፣ በአንደበታቸውም ዋሹት። ልባቸውም ከእርሱ ጋር አልቀናም፣ በቃል ኪዳኑም አልተማመኑትም። እርሱ ግን መሐሪ ነው፣ ኃጢአታቸውንም ሁሉ ይቅር አላቸው። አላጠፋቸውምም፣ ቁጣውንም በመመለስ አበዛ፣ መዓቱንም ሁሉ አላቃጠለም። ሥጋም እንደሆኑ አሰበ፣ መንፈስ ከወጣ በኋላ አይመለስም። በምድረ በዳ ምን ያህል አስቆጡት፣ በበረሃም አሳዘኑት። ተመለሱ፣ እግዚአብሔርንም ፈተኑት፣ የእስራኤልንም ቅዱስ አሳዘኑት። እነርሱም እጁን አላሰቡም፣ ከጠላቶቻቸው እጅ ያዳነበትን በግብፅ ያደረገውን ተአምራቱን፣ በጣኔዎስም በረሃ ያደረገውን ድንቁን። ወንዞቻቸውንም ወደ ደም ለወጠ፣ ምንጮቻቸውንም ደግሞ እንዳይጠጡ ዝንቦችንም በላያቸው ሰደደባቸው፣ በሏቸውም። ጓጉንቸሮችን ሰደደ፣ አረከሳቸውም። ፍሬያቸውንም ለኩብኩባ ሥራቸውንም ለአንበጣ ሰጠ። ወይናቸውንም በበረዶ በለሳቸውንም በውርጭ አጠፋ። እንስሶቻቸውን ለበረዶ ሀብታቸውንም ለእሳት ሰጠ። የመዓቱን መቅሰፍት በላያቸው ሰደደ። መቅሰፍትን መዓትንም መከራንም በክፉዎች መላእክት ሰደደ። ለቁጣው መንገድን ጠረገ። ነፍሳቸውንም ከሞት አላዳናትም፣ እንስሶቻቸውንም በሞት ውስጥ ዘጋ። በኩሮቻቸውንም ሁሉ በግብፅ ምድር የድካማቸውንም መጀመሪያ በቤቶቻቸው ውስጥ ገደለ። ሕዝቡን ግን እንደ በጎች አሰማራቸው፣ እንደ መንጋም ወደ ምድረ በዳ ወጣቸው። በተስፋም መራቸው፣ አልፈሩምም። ጠላቶቻቸውንም ባሕር ደፈናቸው፣ ወደ መቅደሱም ተራራ ወሰዳቸው። ቀኙ ወደ ፈጠረችው ተራራ ከፊታቸውም አሕዛብን አባረረ። ርስቱንም በገመድ አካፈላቸው፣ የእስራኤልንም ወገኖች በቤታቸው አኖረ። ነገር ግን ልዑል እግዚአብሔርን ፈተኑት፣ አሳዘኑትም፣ ምስክሩንም አልጠበቁም። ተመለሱም፣ እንደ አባቶቻቸውም ከዱ፣ እንደ ጠማማ ቀስትም ሆኑ። በኮረብቶቻቸውም አስቆጡት፣ በተቀረጹ ምስሎቻቸውም አስቀኑት። እግዚአብሔርም ይህን ሰምቶ ተቆጣ፣ እስራኤልንም እጅግ ናቃቸው። የሴሎምም ድንኳን ተዋት፣ በሰዎች መካከል ያደረባትን ድንኳኑን። ኃይላቸውን ለምርኮ ጌጣቸውንም በጠላት እጅ ሰጠ። ሕዝቡንም በጦር ውስጥ ዘጋቸው፣ ርስቱንም ቸል አላቸው። ጎልመሶቻቸውን እሳት በላቻቸው፣ ቆነጃጅቶቻቸውም አላለቀሱም። ካህኖቻቸውም በሰይፍ ወደቁ፣ ባልቴቶቻቸውም አላለቀሱላቸውም። እግዚአብሔርም ከእንቅልፍ እንደሚነቃ ተነሳ፣ የወይን ሰካር እንደተወው እንደ ኃያልም ሰው
ጠላቶቹንም በኋላው ገደለ፣ የዘላለምንም ሐሳር ሰጣቸው። የዮሴፍንም ድንኳን ተዋት፣ የኤፍሬምንም ወገን አልመረጠም። የይሁዳን ወገን ግን መረጠ፣ የወደደውን የጽዮንን ተራራ። መቅደሱን እንደ አርያም ሠራ፣ ለዘላለምም በምድር ውስጥ መሠረታት። ባሪያው ዳዊትንም መረጠ፣ ከበጎቹም መንጋ ውስጥ ወሰደው። ከሚያጠቡ በጎችም በኋላ ባሪያውን ያዕቆብን ርስቱን እስራኤልንም ይጠብቅ ዘንድ ወሰደው። በልቡ ቅንነት ጠበቃቸው፣ በእጁም ጥበብ መራቸው። መዝሙር 79 ዮሴፍን እንደ መንጋ የምትመራ የእስራኤል ጠባቂ ሆይ አድምጥ። በኪሩቤል ላይ የምትቀመጥ ተገለጥ። በኤፍሬምና በምንያም በምናሴም ፊት ኃይልህን አንሳ፣ እኛንም ለማዳንና የኃያላን አምላክ መልሰን፣ ፊትህንም አብራ፣ እኛም እንድናለን። የኃያላን አምላክ አቤቱ በባሪያ ጸሎት ላይ እስከ መቼ ትቆጣለህ? የእንባችንን እንጀራ ትመግበናለህ፣ እንባችንንም በስፍር ታጠጣናለህ። ለጎረቤቶቻችን መነጋገር ያደረግከን፣ ጠላቶቻችንም በላያችን ተሳለቁብን። የኃያላን አምላክ አቤቱ መልሰን፣ ፊትህንም አብራ፣ እኛም እንድናለን። ከግብፅ የወይንን ግንድ አመጣህ፣ አሕዛብን አባረርክ፣ እርሷንም ተከልክ። በፊቷም መንገድን ጠረግክ፣ ሥሮቿንም ተከልክ፣ ምድርም ሞላች። ጥላዋ ተራሮችን ከደነ፣ ጫፎቿም እንደ እግዚአብሔር ዝግባ ሆኑ። ቅርንጫፎቿንም እስከ ባሕር፣ ቡቃያዋንም እስከ ወንዙ ዘረጋች። አጥሯን ለምን አፈረስክ? መንገድ አላፊም ሁሉ ይበላታል። የበረሃ እሪያ ረከሳት፣ የዱር አውሬም ተሰማራባት። የኃያላን አምላክ ሆይ እባክህ ተመለስ፣ ከሰማይ ተመልከት እይም፣ ይህችንም የወይን ግንድ ይቅር በላት። በሰው ልጅ ላንተ የጸናሃትን ቀኝህ የተከላትን አጽንተህ አነሳሳት። በእሳት ተቃጥላለች፣ ተነቅላም አለች። ከፊትህ ተግሣጽም የተነሣ ይጠፋሉ። ለአንተ ባጸናኸው በሰው ልጅ ላይ በቀኝህ ሰው ላይ እጅህ ይሁን። ካንተም አንራቅ፣ አድነን፣ ስምንም እንጠራለን። የኃያላን አምላክ አቤቱ መልሰን፣ ፊትህንም አብራ፣ እኛም እንድናለን። በረዳታችን በእግዚአብሔር ደስ ይበላችሁ፣ ለያዕቆብም አምላክ እልል በሉ። ዝማሬውን አንሱ፣ ከበሮውንም ስጡ። ደስ የሚያሰኘውን በገና ከመሰንቆ ጋር በመባቻ ቀን በታወቀችው በዓላችን ቀን መለከትን ንፉ። ለእስራኤል ሥርዓቱ ነውና የያዕቆብም አምላክ ፍርድ ነውና። ወደ ግብፅ ሀገር በሄደ ጊዜ ለዮሴፍ ምስክርን አቆመ። የማያውቀውን ቋንቋ ሰማ። ጀርባውን ከመስገጃቸው መለሰ፣ እጆቹም በቅርጫት ተገዙ። በመከራህ ጊዜ ጠራኸኝ፣ አዳንኩህም፣ በተሰወረ አውሎም መለስኩልህ። በክርክር ውሃ ዘንድም ፈተንኩህ። ሕዝቤ ሆይ ስማኝ እነግርሃለሁም፣ እስራኤል ሆይ እመሰክርልሃለሁ። አንተስ ብትሰማኝ የድንገት አምላክ አልሆንክም፣ ለሌላ አምላክም አትስገድ። ከግብፅ ምድር ያወጣሁህ እኔ እግዚአብሔር አምላክህ ነኝና አፍህን አስፋ እሞላዋለሁም። ሕዝቤ ግን ቃሌን አልሰሙኝም፣ እስራኤልም አላደመጡኝም። እንደ ሥራቸው ላኩባቸው፣ በልባቸውም ሐሳብ ሄዱ። ሕዝቤስ ቃሌን ሰምተውኝ ቢሆን እስራኤልም በመንገዴ ሄደው ቢሆን ጠላቶቻቸውን ፈጥኜ ባዋረድኩላቸው ነበር፣ በሚያስጨንቋቸውም ላይ እጅን በጣልኩ ነበር። የእግዚአብሔር ጠላቶችስ ዋሽተውት ነበር፣ ዘመናቸውም ለዘላለም ይሆናል። ከስንዴም ስብ አበላቸው፣ ከዓለቱም ማር አጠገባቸው። መዝሙር 83 የኃያላን አምላክ ሆይ ማደሪያዎችህ እጅግ የተወደዱ ናቸው። አቤቱ ነፍሴ አደባባዮችህን በመውደድ ደስ አላት። ልቤም ሥጋዬም በሕያው እግዚአብሔር ደስ አላቸው። ወፍ ለእርሷ ቤትን አገኘች፣
ዋኖስም ጫጩቶቿን የምታኖርበት ቤት አገኘች። የኃያላን አምላክ ንጉሴም አምላኬም ሆይ እርሱ መሠዊያህ ነው። በቤትህ የሚኖሩ ሁሉ ብፁዓን ናቸው፣ ለዓለምና ለዘላለም ያመሰግኑሃል። አቤቱ እርዳታው ከአንተ ዘንድ የሆነለት በልቦም የላይኛውን መንገድ የሚያስብ ሰው ብፁዕ ነው። በልቅሶ ሸለቆ ውስጥ በወሰንካቸው ስፍራ የሕግ መምህር በረከትን ይሰጣልና ከኃይል ወደ ኃይልም ይሄዳል። የአማልክት አምላክ በጽዮን ይታያል። የኃያላን አምላክ አቤቱ ጸሎቴን ስማኝ፣ የያዕቆብ አምላክ ሆይ አድምጠኝ። አቤቱ መታመኔን የለኝ፣ ወደ ቀባኸውም ፊት ተመልከት። ከአእላፍ ይልቅ በአደባባዮችህ አንዲት ቀን ትሻላለች። በኃጥአን ድንኳኖች ከመቀመጥ ይልቅ በእግዚአብሔር ቤት እጣል ዘንድ መረጥኩ። እግዚአብሔር አምላክ ምጽዋትንና እውነትን ይወዳልና፣ እግዚአብሔር ክብርና ሞገስን ይሰጣል። እግዚአብሔር በቅንነት የሚሄዱትን ከበረከቱ አያሳጣቸውም። አቤቱ የኃያላን አምላክ ሆይ በአንተ የታመነ ሰው ብፁዕ ነው። መዝሙር 88 አቤቱ ምሕረትህን ለዘላለም እዘምራለሁ፣ ጽድቅህንም በአፌ ለልጅ ልጅ እናገራለሁ። ምሕረትን ለዘላለም አንጻለሁ ብለሃልና ጽድቅህ በሰማይ ጸና። ከመረጥኳቸው ጋር ቃል ኪዳን አደረግኩ፣ ለባሪያዬም ለዳዊት ማልኩ። ዘርህን ለዘላለም አዘጋጃለሁ፣ ዙፋንህንም ለልጅ ልጅ አጸናለሁ። አቤቱ ሰማያት ክብርህን ጽድቅህንም ደግሞ በቅዱሳን ማኅበር ያመሰግናሉ። እግዚአብሔርን በደመናት ማን ይተካከለዋል? ከአማልክትስ ልጆች እግዚአብሔርን ማን ይመስለዋል? እግዚአብሔር በቅዱሳን ምክር ክቡር ነው፣ በዙሪያው ባሉት ሁሉ ላይ ታላቅና ግሩም ነው። አቤቱ የኃያላን አምላክ እንዳንተ ያለ ማን ነው? አቤቱ አንተ ብርቱ ነህ፣ እውነትም ይከብሃል። የባሕርን ኃይል አንተ ትገዛለህ፣ የሞገዱንም መናወጥ አንተ ዝም ታሰኘዋለህ። አንተ ትዕቢተኛውን እንደ ተገደለ አዋረድከው፣ በኃይልህም ክንድ ጠላቶችህን በተንካቸው። ሰማያት ያንተ ናቸው፣ ምድርም ያንተ ናት። ዓለምን በሙሉ አንተ መሠረትክ፣ ባሕርንና መስን አንተ ፈጠርክ። ታቦርንና አርሞንዔም በስምህ ደስ ይላቸዋል፣ ስምህንም ያመሰግናሉ። ክንድህ ከኃይልህ ጋር ነው፣ እጅህ በረታች፣ ቀኝህም ከፍ ከፍ አለች። የዙፋንህ መሠረት ፍትሕና ርትዕ ነው። ምሕረትና እውነት በፊትህ ይሄዳሉ። እልልታን የሚያውቅ ሕዝብ ብፁዕ ነው። አቤቱ በፊትህ ብርሃን ይሄዳሉ፣ በስምህ ቀኑን ሁሉ ደስ ይላቸዋል፣ በጽድቅህም ከፍ ከፍ ይላሉ። የኃይላቸው ትምክሕት አንተ ነህና፣ በይቅርታህም ቀንዳችን ከፍ ከፍ ይላልና። ረድኤታችን ከእግዚአብሔር ዘንድ ነውና፣ ንጉሣችንም የእስራኤል ቅዱስ ነውና። በዚያ ጊዜ ለልጆችህ በራእይ ተናገርክ፣ እንዲህም አልክ። ረድኤትን በኃይል ላይ አኖርኩ፣ ከሕዝቤ የመረጥኩትን ከፍ ከፍ አደረግኩ። ባሪያዬን ዳዊትን አገኘሁት፣ የተቀደሰ ዘይትንም ቀባሁት። እጄም ትረዳዋለች፣ ክንዴም ታጸናዋለች። ጠላት በእርሱ ላይ አይጠቀምም፣ የአመፃ ልጅም መከራ አይጨምርበትም። ጠላቶቹን ከፊቱ አጠፋለሁ፣ የሚጠሉትንም አዋርዳቸዋለሁ። እውነቴና ምሕረቴም ከእርሱ ጋር ነው፣ በስሜም ቀንዱ ከፍ ከፍ ይላል። እጁን በባሕር ላይ ቀኙንም በወንዞች ላይ አኖራለሁ። እርሱ አባቴ አንተ ነህ፣ አምላኬ ረዳቴና መድኃኒቴም ነህ ይላል። እኔም ደግሞ በኵሬ አደርገዋለሁ፣ ከምድር ነገሥታትም ከፍ ይላል። ለዘላለም ይቅርታዬን ለእርሱ ጠብቃለሁ፣ ለኪዳኔም እርሱ የታመነ ነው። ዘሩንም ለዓለምና ለዘላለም፣ ዙፋኑንም እንደ ሰማይ ዘመን አደርጋለሁ። ልጆቹ ግን ሕጌን ቢተዉ በፍርዴም ባይሄዱ ሥርዓቴንም ቢያረክሱ ትእዛዜንም ባይጠብቁ ኃጢአታቸውን በበትር በደላቸውንም በመቅሰፍት ጎበኛታለሁ። ይቅርታዬን ግን ከእርሱ አላርቅም፣ በእውነቴም አልበድልም።
ኪዳኔንም አላረክስም፣ ከአፌም የወጣውን አልለውጥም። ዳዊትን እንዳልዋሸው አንድ ጊዜ በቅዱስነቴ ማልኩ። ዘሩ ለዘላለም ዙፋኑም በፊቴ እንደ ፀሐይ ይኖራል። ለዘላለም እንደ ጨረቃ ይጸናል፣ ምስክርነቱም በሰማይ የታመነ ነው። አንተ ግን ናቅከው፣ ጣልከውም፣ የቀባኸውንም አቃለልከው። የባሪያህንም ኪዳን አፈረስክ፣ መቅደሱንም በምድር አረከስክ። ቅጥሩን ሁሉ አፈራረስክ፣ አምባዎቹንም የሚያስፈሩ አደረግ። መንገድ አላፊም ሁሉ ተናጠቀው፣ ለጎረቤቶቹም ስድብ ሆነ። የጠላቶቹንም ቀኝ ከፍ ከፍ አደረግ፣ ጠላቶቹንም ሁሉ ደስ አሰኘህ። የሰይፉንም ረድኤት መለስክ፣ በሰልፍም ውስጥ አልደገፍከውም፣ ከንጽሕናውም ሻርከው። ዙፋኑንም በምድር ጣልክ፣ የዙፋኑንም ዘመን አሳነስክ፣ በላዩም እፍረትን ጨመርክ። አቤቱ እስከ መቼ ለዘላለም ፊትህን ትመልሳለህ? እስከ መቼስ ቁጣህ እንደ እሳት ይነዳል? ኃይሌ ምን እንደሆነ አስብ። በውኑ የሰውን ልጅ ሁሉ ለከንቱ ፈጠርከውን? ሕያው ሆኖ የሚኖር ሞትንስ የማያይ ሰው ማን ነው? ነፍሱንስ ከሲኦል እጅ የሚያድናት ማን ነው? አቤቱ የቀድሞ ይቅርታ ወዴት ነው? ለባሪያህ ለዳዊት በእውነት የማልክ አቤቱ ባሪያዎችን የሰደቧቸውን ስድብ በብብቴ ብዙ አሕዛብን የተቀበልኩትን አቤቱ ጠላቶች የሰደቡትን የቀባኸውን ዘመን የሰደቡትን ስድብ አስብ። እግዚአብሔር ለዘላለም ይመስገን። ይሁን ይሁን። መዝሙር 90 በልዑል ረድኤት የሚያድር በሰማይ አምላክ ጥላ ውስጥ የሚቀመጥ እግዚአብሔርን አንተ መጠጊያዬና አምባዬ ነህ፣ አምላኬና ረዳቴ ነህ፣ በእርሱም እታመናለሁ ይለዋል። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድነኛልና። በላባዎቹ ይጋርድሃል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብሃል። ከሌሊት ግርማ፣ በመዓልት ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ሥራ፣ ከአደጋና ከቀትር ጋኔን አትፈራም። በአጠገብህ 1000 በቀኝህም 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። በዓይኖችህ ብቻ ትመለከታለህ፣ የኀጣንንም ፍዳ ታያለህ። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያህ አደረግህ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤት አይገባም። በመንገድህ ሁሉ ይጠብቁህ ዘንድ መላእክቱን ስለ አንተ ያዘዛቸዋልና፣ እግርህም በድንጋይ እንዳትሰናከል በእጆቻቸው ያነሱሃል። በተኩላና በእባብ ላይ ትጫናለህ፣ አንበሳውንና ዘንዶውን ትረግጣለህ። በእኔ ተማምኗልና አድነዋለሁ፣ ስሜንም አውቋልና ጋርደዋለሁ። ይጠራኛል፣ እመልስለትም አለሁ። በመከራውም ጊዜ ከእርሱ ጋር ሆናለሁ። አድነዋለሁ፣ አከብረውም አለሁ። ረጅም ዕድሜን አጠግበዋለሁ፣ ማዳኔንም አሳየዋለሁ። መዝሙር 94 ኑ በእግዚአብሔር ደስ ይበለን፣ ለአምላካችንና ለመድኃኒታችንም እልል እንበል። በእምነት ወደ ፊቱ እንድረስ፣ በዝማሬም ለእርሱ እልል እንበል። አምላካችን እግዚአብሔር ታላቅ ነውና፣ በአማልክትም ሁሉ ላይ ታላቅ ንጉሥ ነውና። እግዚአብሔር ሕዝቡን አይጥላቸውምና፣ የምድር ዳርቻዎችም ሁሉ በእጁ ውስጥ ናቸውና። ረጃጅም ተራሮች የእርሱ ናቸውና፣ ባሕር የእርሱ ናትና፣ እርሱም ፈጥሯታልና። የብስንም በእጁ ፈጥሯታልና። ኑ እንስገድ፣ ለእርሱም እንገዛ። በእርሱ በፈጠረን በእግዚአብሔር ፊት እናልቅስ። እርሱ አምላካችን ነውና፣ እኛ ግን ሕዝቡ የማሰማሪያውም በጎች ነን። በምድረ በዳ እንደተፈታተኑትና እንዳስቆጡት ጊዜ ዛሬ ድምፁን ብትሰሙ ልባችሁን አታጽኑ። የተፈታተኑኝ አባቶቻችሁ ፈተኑኝ፣ ሥራዬንም አዩ። ይችን ትውልድ 40 ዓመታት ተቆጥቻት ነበር። ሁል ጊዜ ልባቸው ይስታል፣ እነርሱም መንገዴን አላወቁም አልኩ። ወደ ዕረፍቴም እንዳይገቡ በቁጣዬም አልኩ። መዝሙር 102 ነፍሴ እግዚአብሔርን ታመሰግነዋለች፣
አጥንቶቼም ሁሉ የተቀደሰ ስሙን። ነፍሴ እግዚአብሔርን ታመሰግነዋለች፣ ምስጋናውንም ሁሉ አትረሳውም። ኃጢአትህን ሁሉ ይቅር የሚልልህ ደዌህንም ሁሉ የሚፈውስህ ሕይወትህን ከጥፋት የሚያድናት በይቅርታውና በምሕረቱ የሚከልልህ ምኞትህን ከበረከቱ የሚያጠግባት ጎልማስነትህን እንደ ንስር የሚያድሳት እግዚአብሔር ይቅርታ አድራጊ ነው። ለተበደሉ ሁሉ ይፈርዳል። ለሙሴ መንገዱን አሳየ፣ ለእስራኤል ልጆችም ፈቃዱን። እግዚአብሔር መሐሪና ይቅር ባይ ነው፣ ከቁጣ የራቀ ምሕረቱም የበዛ ጻድቅ ነው። ሁልጊዜም አይቀስፍም፣ ለዘላለምም አይቆጣም። እንደ ኃጢአታችን አላደረገብንም፣ እንደ በደላችንም አልከፈለንም። ሰማይ ከምድር ከፍ እንደሚል እንዲሁ እግዚአብሔር ምሕረቱን በሚፈሩት ላይ አጸና። ምስራቅ ከምዕራብ እንደሚርቅ እንዲሁ ኃጢአታችንን ከእኛ አራቀ። አባት ለልጆቹ እንደሚራራ እንዲሁ እግዚአብሔር ለሚፈሩት ይራራላቸዋል። ፍጥረታችንን እርሱ ያውቃልና፣ አቤቱ እኛ አፈር እንደሆንን አስብ። ሰውስ በዘመኑ እንደ ሳር ነው፣ እንደ ዱር አበባ እንዲሁ ያብባል። ነፍሱ ከእርሱ ይወጣልና ከእንግዲህም ወዲህ አይኖርምና ስፍራውንም ደግሞ ያውቀውምና። የእግዚአብሔር ይቅርታው ግን ከዘላለም እስከ ዘላለም በሚፈሩት ላይ ጽድቁም በልጅ ልጆች ላይ ነው፣ ሕጉን በሚጠብቁ ትእዛዙንም ያደርጉ ዘንድ በሚያስቡ ላይ ነው። እግዚአብሔር ዙፋኑን በሰማይ አዘጋጀ፣ በመንግሥቱም ሁሉ ይገዛል። ቃሉን የምትፈጽሙ ብርቱዎችና ኃያላን፣ የቃሉንም ድምፅ የምትሰሙ መላእክቱ ሁሉ እግዚአብሔርን አመስግኑት። ሰራዊቱ ሁሉ፣ ፈቃዱን የሚያደርጉ አገልጋዮቹ እግዚአብሔርን ያመሰግኑታል። ፍጥረቶቹ ሁሉ በግዛቱ ስፍራ ሁሉ እግዚአብሔርን ያመሰግኑታል። ነፍሴ እግዚአብሔርን ታመሰግነዋለች። መዝሙር 109 ጌታ ጌታዬን ጠላቶችህን ለእግርህ መረገጫ እስካደርግልህ ድረስ በቀኝ ተቀመጥ አለው። እግዚአብሔር የኃይልን በትር ከጽዮን ይልክልሃል፣ በጠላቶችህም መካከል ትገዛለህ። ቀዳማዊ በኃይል ቀን በቅዱሳን ብርሃን ካንተ ጋር ነበር። ከአጥቢያ ኮከብ አስቀድሞ ከሆድ መወለድኩህ። እንደ መልከ ጼዴቅ ሹመት አንተ ለዘላለም ካህን ነህ ብሎ እግዚአብሔር ማለ፣ አይጸጸትምም። እግዚአብሔር በቀኝ ነው፣ ነገሥታትን በቁጣው ቀን ይቀጠቅጣቸዋል። በአሕዛብ መካከል ይፈርዳል፣ ሬሳዎችንም ያበዛል። በምድር ላይ የብዙዎችን ራሶች ይቀጠቅጣል። በመንገድ ከፈሳሽ ውሃ ጠጡ፣ ስለዚህ ራስ ከፍ ከፍ ይላል። መዝሙር 140 አቤቱ ወደ አንተ ጮኽኩ ስማኝ፣ ወደ አንተ ስጮኽም የልመናዬን ቃል አድምጥ። ጸሎቴን በፊትህ እንደ ዕጣን ተቀበለኝ። እጆቼ የሰርክ መሥዋዕትን አነሱ። አቤቱ ለአፌ ጠባቂ ለከንፈሮችም ጽኑ መዝጊያን አኑር። ልቤን ወደ ክፉ ነገር አትመልሰው። አመፃን ከሚያደርጉ ሰዎች ጋር ለኃጢአት ምክንያት እንዳልሰጥ ከምርጦቻቸውም ጋር አልተባበር። በጽድቅ ገስጸኝ፣ በምሕረትም ዝለፈኝ። የኃጢአተኛ ዘይትን ግን ራሴን አልቀባም። ዳግመኛም ጸሎቴ ይቅር እንዳትላቸው ነውና። ኃያላኖቻቸው በዓለት አጠገብ ተጣሉ፣ ተችሎኛልና ቃሌን ስሙኝ። እንደ ጓል በምድር ላይ ተሰነጣጠቁ፣ እንዲሁ አጥንቶቻቸው በሲኦል ተበተኑ። አቤቱ ጌታዬ፣ ዓይኖቼ ወደ አንተ ናቸውና በአንተ ታመንኩ። ነፍሴን አታውጣት። ከሰወሩብኝ ወጥመድ አመፃንም ከሚያደርጉ ሰዎች እንቅፋት ጠብቀኝ። እኔ ብቻዬን እስካልፍ ድረስ ኃጥአን በወጥመዳቸው ይውደቁ። መዝሙር 143 ለእጆቼ ጠብን ለጣቶቼም ሰልፍን ያስተማራቸው አምላኬ እግዚአብሔር ይመስገን። የሚምረኝ መሸሸጊያዬ መጠጊያዬና አዳኜ መታመኛዬም እርሱን ታመንኩ። ሕዝቡንም ከእኔ በታች የሚያስገዛልኝ
አቤቱ ለእርሱ ትገለጥለት ዘንድ ሰው ምንድን ነው? ታስበው ዘንድስ የሰው ልጅ ምንድን ነው? ሰው ከንቱ ነገርን ይመስላል፣ ዘመኑም እንደ ጥላ ያልፋል። አቤቱ ሰማዮችን ዝቅ ዝቅ አድርጋቸው፣ ውረድም፣ ተራሮችን ዳሳቸው ይጢሱም። መብረቆችህን ብልጭ አድርጋቸው፣ በትናቸውም። ፍላጾችህን ላካቸው፣ አስደንግጣቸውም። እጅህን ከአርያም ላክ፣ ከብዙ ውሃም አድነኝ፣ ከባዕድ ልጆችም እጅ። አፋቸው ከንቱ ነገርን ከሚናገር ቀኛቸውም የአመፃ ቀኝ ከሆነ አስጥለኝ። አቤቱ በአዲስ ምስጋና አመሰግንሃለሁ፣ 10 አውታር ባለው በገናም እዘምርልሃለሁ። ለነገሥታት መድኃኒትን የሚሰጥ ባሪያው ዳዊትን ከክፉ ጦር የሚያድነው እርሱ ነው። አፋቸውም ከንቱ ነገርን ከሚናገር ቀኛቸውም የአመፃ ቀኝ ከሆነ ከባዕድ ልጆች እጅ አድነኝ አስጥለኝም። ልጆቻቸው በጎልማስነታቸው እንደ አዲስ ተክል የሆኑ ሴቶች ልጆቻቸውም እንደ እልፍኝ ያማሩና ያጌጡ፣ ዕቃ ቤቶቻቸውም በየአይነቱ ዕቃ የተሞሉ ናቸው። በጎቻቸውም ብዙ የሚወልዱ በመሰማሪያቸውም የሚበዙ፣ ላሞቻቸውም የሰቡ፣ ለቅጥራቸውም መፍረስ የሌለው የሚገባባቸውም የሌለ፣ በአደባባዮቹም ዋይታ የሌለባቸው፣ እንደዚህ ያለውን ሕዝብ አመስግኑት። እግዚአብሔር አምላኩ የሆነ ሕዝብ ብፁዕ ነው።